ተናስተልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የለተረቡ ነሐሴ 20 ቀን 2012 ዓ.ም ተመረተ ለታዊ ዜናዎችን ዘንቀርበናል ለታዊ ዜናዎችን ወድናንተ ማደርሰው አባይ ዘውዱ ነኝ አርስተ ዜናዎችን በማስቀደም ጀምራለሁ የመንግስት ባለስልጣናትና አንዳንድ ፖለቲከኞች የሰማዕታት ወገኖቻችን ጥቃት ለቡድናዊና ፖለቲካዊ ትርፍ በመጠቀም በሐዘናችን ከመሳለቅ እንዲቆጠቡ ስትል የኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተክርስቲያን አሳሰበች በደቡብ ጎንደር ዞን ጉና በጌምድር ወረዳ ባልታወቁ አካላት የሚፈጸሙ ጥቃቶች አሳሳቢ ስለሆኑ ቀድሞ መፍትሄ ሊፈለግላቸው ይገባል ተባለም። በነባሩ ጭልጋ ወረዳ የታገተባቸውን የስድስት ዓመት ህፃን ልጅ 220 ሺህ ብር ከፍለው ያስለቀቁ አባት በእኔ የደረሰው አይደረስባችሁ ሲሉ መልእክት አስተላለፉም። ፓርቲው የያዘው የሰላማዊ ትግል መርህም መቼም በምንም ሁኔታ ውስጥ ብንገኝ የሚቀለበስ አይደለም ሲሉ የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አቶ አዳነ ታደሰ አስታወቁ። በጎንደር ክፍለ ሀገር የወገራና ሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰንና ሰላምና ልማት አስመላሽ ኮሚቴ በአዳርቃይ ህዝባዊ ስብሰባ መጥራቱን አስታወቀ። እነዚህንና ሌሎችን ዜናዎች ይዘን ቀርበናል እንድትከታተሉን በአክብሮት እየጋበዝን ወደ ዝርዝር ዜናው እናመራለን። የመንግስት ባለስልጣናትና አንዳንድ ፖለቲከኞች የሰማዕታት ወገኖቻችን ጥቃት ለቡድናዊና ፖለቲካዊ ትርፍ በመጠቀም በሐዘናችን ከመሳለቅ እንዲቆጠቡ ስትል የኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተክርስቲያን አሳሰበች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጠቅላይ ጽህፈት ቤት በዛሬው ዕለት ለሀገር ውስጥ የመገናኛ ብዙሃን ወቅታዊ ጉዳዮችን በተመለከተ መግለጫ ሰጥቷል። በመግለጫውም ቤተክርስቲያኗ መንግስት በመዋቅር ውስጥ የተሰገሰጉትንና ኃላፊነታቸውን በቅጡ መወጣት ያልቻሉትን ሁሉ ለህግ በማቅረብ ፍትህ ርትዕን እንዲሰፍን እንዲያደርግ የጠየቀች ሲሆን ሐዘናችንን መሳለቂያ ያደረጉ የመንግስት ባለስልጣናትና አንዳንድ የፖለቲካ ኃይሎችም ከዚሁ ተግባራቸው እንዲቆጠቡ አሳስባለች። መግለጫውን በንባብ ያሰሙት የመንበረ ፓትርያርክ ጠቅላይ ጽህፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ ሊቀ ጳጳስ በመግለጫቸው ላይ የደረሰውን የጥቃት መጠን ጨምሮ በቤተክርስቲያኒቱና በምዕመናን ላይ የደረሰ ያለውን ግፍና መከራም በጥቂቱ ለማሳየት የሞከሩ ሲሆን ከጥቅምቱ የ97 ኦርቶዶክሳውያን ግድያ ጀምሮም በየጊዜው የደረሰብንን ጉዳት ጠቅሰው ምዕመናንና ቤተክርስቲያን ፍትህን ፍለጋ እየተጉላሉ እንደሚገኙ ገልጸዋል። በንባብ የተሰማው መግለጫው በርካታ ኦርቶዶክሳውያን የጥቃት ሰለባ ሆነው ያለም እንደ በደለኛ ያለምንም ጥፋት በየእስር ቤቱ እንደሚገኙ ተገልጿል። ጠቅላይ ጽህፈት ቤቱ መግለጫውን ዘግይቶ ያወጣው ከመሆኑ ጋር ተያይዞም በርካታ ምዕመናን ቅሬታቸውን ሲያሰሙ እንደቆዩ ይታወሳል። በምዕራብ አርሲ ሀገረ ስብከት ይፋው የፌስቡክ ገጽ ላይ እንደተዘገበው። በደቡብ ጎንደር ዞን ጉና በጌምድር ወረዳ ባልታወቁ አካላት የሚፈጸሙ ጥቃቶች አሳሳቢ ስለሆኑ ቀድሞ መፍትሄ ሊፈለግላቸው ይገባል ተባለም። ከደቡብ ጎንደር ዞን ጉና በጌምድር ወረዳ ለአማራ ሚዲያ ማዕከል የደረሰው ቅሬታም በወረዳው ዋና ከተማ ክምር ድንጋይና በአንዳንድ የገጠር ቀበሌዎች ባልታወቁ አካላት የሚፈጸሙ ግድያና የግድያ ሙከራዎችን ቀድሞ መከላከል እየተቻለ አለመሆኑንና ከተፈጸመ በኋላም በቁጥጥር ስር በመዋል ረገድ ክፍተት ስለመኖሩ ይጠቁማል። የጉና በጌምድር ወረዳም ሆነም የወረዳው የጸጥታ አካላት የወረዳው ነዋሪዎችን ከስጋትና ከጥቃት እየታደጉ አለመሆኑ ተጠቅሷል። የሚመለከታቸው የዞንና የክልል አመራሮች አካባቢ ላይ ልዩ ትኩረት ሰጥተው እንዲሰሩም የጠየቁት ነዋሪው ከአንድ ወር በፊት በክምር ድንጋይ ከተማም ከረፋዱ 5 ሰዓት ላይ በአንድ የፖሊስ አባል ላይ በሽጉጥ የግድያ ሙከራ በመፈጸሙ በአሁኑ ሰዓት በደብረ ታቦር ሆስፒታል በሕክምና ክትትል ላይ ይገኛል ብለዋል። በተጨማሪም ነሐሴ 19 ቀን 2012 ዓ.ም ከረፋዱ 4 ሰዓት ላይ አቶ ዋሴ በተባለም የጉና በጌምድር ወረዳም የትራንስፖርት ስምሪት ባለሙያ ላይ ባልታወቁ አካላት በጥይት መሃል ከተማ ላይ ግድያ ተፈጽሟል። ይህም አሳዛኝና መወገዝ ያለበት ድርጊት ነው ብለውታል። የአቶ ዋሴ ስርዓተ ቀብርም ወዳጅ ዘመዶቹ በተገኙበት በፋርጣ ወረዳም ዛሬ ነሐሴ 20 ቀን 2012 ዓ.ም መፈጸሙን ለማወቅ ተችሏል። የአካባቢው የጸጥታ መዋቅርም ይህን በጨለማ ሳይሆን በጠራራ ፀሐይ መሃል ከተማ ላይ ለህዝብ አገልግሎት በሚሰጥ ባለሙያ ላይ ግድያ የፈጸመን አካልን በቁጥጥር ስር መዋል አልቻለም ሲሉ ወቅሰዋል። የአማራ ሚዲያ ማዕከልም ስለ ጉዳዩ ለማጣራት በሚል ለጉና በጌምድር አስተዳደርና ጸጥታ ኃላፊም ለአቶ አዲሱ ደውሏል። አቶ አዲሱ እንደሚሉት በወረዳው ውስጥ በዚህ ዓመት ብቻም በተለያየ ጊዜ በንጹሃን ላይ ጥቃት እየፈጸሙ ነው ያሏቸውን 28 የወንጀል ድርጊት ተሳታፊዎችን በቁጥጥር ስር አውለው በፍርድ ቤት ሂደታቸውን እየተከታተሉ ነው ብለዋል። ሐምሌ 15 ቀን 2012 ዓ.ም በአንድ የፖሊስ አባል ላይ በሽጉጥ ከተፈጸመው የግድያ ሙከራ ጋር በተያያዘም ኃላፊው ሲቀጥሉ ብዙ ርቀት ሂደን በድርጊቱ የተጠረጠሩ ሰዎችን ይዘናል። አንድ ተጠርጣሪ በክትትል ላይ ይገኛል። እንዲሁም ከፖሊሱ የተወሰደን ትጥቅ አስመልሰናል ነው ያሉት። በመንገድ ትራንስፖርት የስምሪት ባለሙያ በሆነው በአቶ ዋሴ ላይ የተፈጸመው ግድያም
ከስራ ጋር በተያያዘ በተፈጠረ አለመግባባት መሆኑን የሚያሳይ ግርድፍ መረጃ እንደደረሳቸው የገለጹት አቶ አዲሱም ሂደቱ በክትትል ላይና ስምሪት የተደረገበት ጉዳይ ነው ሲሉ ማክለዋል። አብዛኛው ማህበረሰብ ወንጀለኛና ጋልጦ በመስጠት ረገድ ጉልህ አስተዋጽኦ ያደረገ መሆኑን በመልካምነት የተጠቀሱት የጸጥታ ኃላፊው አንዳንዶች ግን መረጃ በመስጠት በኩል ክፍተት እንዳለባቸው ነው ያስታወቁት። የአስተዳደርና ጸጥታ ኃላፊው ማህበረሰቡ በወንጀል ድርጊት የተሳተፉን አካል አሳልፈው ለሚሰጡ አካላት አስፈላጊውን ከለላና ድጋፍ ለመስጠት የጸጥታ አካሉም ከምንጊዜውም በላይ ዝግጁ መሆኑን ተረድቶም የተጠናከረ ትብብር እንዲያደርግልን እንፈልጋለን ብለዋል። በነባሩ ጥልጋ ወረዳ የታገተባቸውን የስድስት ዓመት ህፃን ልጅ በ220 ሺህ ብር ከፍለው ያስለቀቁ አባት በኔ የደረሰው አይደረስባችሁ ሲሉ መልእክት አስተላለፉም። በነባሩ ጥልጋ ወረዳ ተንፋ ጓባ ቀበሌ ነዋሪ የሆኑት አርሶ አደር ገብሬ በለጠም ነሐሴ 9 ቀን 2012 ዓ.ም ተመረጥ የቅማን ተወላጅ በሆኑ ሁለት ሌቦች ከሰፈሩ ከቀኑ 11 ሰዓት ላይ የታገተባቸው የስድስት ዓመት ህፃን ልጃቸው በ8ኛ ቀኑ ነሐሴ 17 ቀን 2012 ዓ.ም ከምሽቱ 3 ሰዓት ላይ እንደተለቀቀላቸው አስታውቋል። እየተፈጸመ ያለው ማነትን መሰረት ያደረገ ገታ መሆኑን የጠቆሙት አቶ ገብሬም መጀመሪያ ላይ 400 ሺህ ብር ተጠይቀው እንደነበረ አውስተው በስተመጨረሻም ከወገን ዘመድ ለምነውና ተበድረው በ220 ሺህ ብር ከፍለው ህፃን ልጃቸውን አሸናፊ ገብሬን ከሌቦች እጅ እንደገዙ በከፍተኛ ሀዘን ተናግረዋል። ከማንኛውም ሰው ጋር አብሮ ከመብላትና ከመጠጣት ችግርን ከመጋራትና በፍቅር ከመኖር ውጪ ጸብ እንደሌላቸው ተናገሩት አርሶ አደር ገብሬም በደረሰባቸውና አጠቃላይ በንጹሃን ህፃናት ላይ የተፈጸመ ባለው የገታ ወንጀል ማዘናቸው ነው የተናገሩት። ከቅርብ ጊዜ ወዲህ በአጋቾስ እየተፈጸመ ያለው የወንጀል ድርጊት ታይቶም ተሰምቶም የማይታወቅ አስከፊ በመሆኑም በኔ የደረሰው አይደረስባችሁ ብለዋል። የህፃኑን መታገት ሪፖርት ማድረጋቸውን ተከትሎም በአካባቢው የመከላከያ ሰራዊት ፖሊስና ልዩ ኃይል ሄዶ እንደነበር ያወሱት አቶ ገብሬም ነገር ግን ህፃን ልጅን ማስለቀቅ ባለመቻላቸው በገንዘብ ልጅን ከሌባጅ ለመግዛት ተገድጃለሁ ነው ያሉት። በአጠቃላይ መንግስት አለ ለማለት ይቸግረኛል ያሉት አርሶ አደር ገብሬም የገታ ወንጀሉ እየተደጋገመ መሆኑን ጠቅሰው መንግስት ቢኖር ንጹሃንን መታደግ በቻለ ነበር ሲሉ ብሶታቸውን አሰምተዋል። በተመሳሳይ ከሽንፋ ወደ ገንዳውሃ በዳሽን የጭነት መኪና ሲጓዙ ነሐሴ 12 ቀን 2012 ዓ.ም ከቀኑ 6 ሰዓት አካባቢ በመተማ ለምለም ተራራ የቅማን ተወላጅ በሆኑ ሌቦች የታገቱት ሾፌር አልቃድር አለምና ረዳት የሆኑ ወርቆን ከ8 ቀናት የገታ ቆይታ በኋላ ነሐሴ 18 ቀን 2012 ዓ.ም ከቀኑ 11 ሰዓት ላይ በ150 ሺህ ብር ክፍያ ማስለቀቅ ተችሏል ሲሉ ቤተሰቦች ተናግረዋል። በወቅቱ ከጸጥታ አካላት በ200 ሜትር ርቀት ተኩስ ከፍተው ሾፌርና ረዳቱን አግተው ወደ ጫካ ሲወስዱ የጸጥታ አካሉ ተከታትሎ ማስለቀቅ አለመቻሉ ነው የታጋች ቤተሰቦች የገለጹት። የታጋች ቤተሰቦች ገንዘቡን ከሽንፋ ወደ ጭልጋ አይከል አምጡ ተብለው ቢወስዱም እንደገና እስከ ጮንጮቅ ድረስ አምጡ በመባላቸው ከአይከል በተወሰነ ኪሎ ሜትር ርቀት ጮንጮቅ ወስደው ማስረከባቸውን ተከትሎ ነው ሾፌርና ረዳቱ የተለቀቁት። ቤተሰብ እንደሚለው አጋቾቹ በሾፌር አልቃድር ዓለም ላይ በአፈሙዝ ከፍተኛ ድብደባ በመፈጸማቸውም መናገር አይችልም ባልጋም ከለምለም ተራራ ኩሊት ተሸክመው ወደ ቤተሰብ ቢያደርሱትም ከፍተኛ ጉዳት ስለደረሰበት ለተጨማሪ ሕክምና እርዳታም ወደ ጎንደር ሆስፒታል መላኩን ነው የነገሩን። ከአንድ ወር በፊት ከሽንፋ በተወሰነ ርቀት የጋይንትና የድንቢያ አማራ ተወላጅ የሆኑ ሁለት ወጣቶችን በማገት ከቤተሰብ 100 ሺህ ብር ከታጋች ወንድሞች ከተቀበሉ በኋላ አጋቾች ስልካቸውን ዘግተው ስለመቆየታቸው ነገር ግን የአጋቾች ስልክ በመዘጋቱ ሲጨነቅ የሰነበተው ቤተሰብም ከአራት ቀናት ቆይታ በኋላም ስልኩ ሰርቶላቸው ጠርቷል። ይሁን እንጂ ይህ የስልክ ጥሪ መልካም ዜና ይዞም አልመጣም ያሉት ምንጮች 100 ሺህ ብር የተቀበሉት የቅማን ተወላጅ ሌቦች አስከሬናችሁን ማንሳት ትችላላችሁ የሚል መርዶን ለቤተሰብ ነው የተናገሩት። ነገር ግን ይህ ዜና እስከተጠናቀረበት ድረስ አጽማቸውን ለማግኘት በሚል የሽንፋ አካባቢ የጸጥታ አካላት ቤተሰብና የአካባቢው ማህበረሰብ በፍለጋ ቢደክምም ለማግኘት ያለመቻሉን አሳዛኝ ዜናም የአጋቾችን የጭካኔ ጥግና የተበዳዮችን ትዕግስት እንዲሁም የደም እንባላይ መሆናቸውን ከአይን እማኞች የደረሰ መረጃ አመልክቷል። በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳም ከሁለት ሳምንት በፊት 7 የመንደር ሌቦች በ7 ህፃናት ላይ የፈጸሙትን አሰቃቂ እገታ ተከትሎም በቤተሰብ በኩል 400 ሺህ ብር ተከፍሎ ከ11 ቀናት የስቃይ ቆይታ በኋላ መለቀቃቸው ይታወሳል። ፓርቲው የያዘው የሰላማዊ ትግል መርህም መቼም በምንም ሁኔታ ውስጥ ብንገኝ የሚቀለበስ አይደለም ሲሉም የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ፕሬዚዳንት አቶ አዳነ ታደሰ አስታወቁ። ፓርቲያችንም ሆነም አቶ ልደቱ በሰላማዊ ትግል ላይ ያላቸውን የማያወላውል አቋም በግልጽ እየታወቀም አቶ ልደቱን በብጥብጥና ሁከት አሳቦ ማሰር የሚያሳየው ፓርቲያችን ለማዳከም ሆን ተብሎ እየተሰራ መሆኑን ነው ያሉት የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አቶ አዳነ ታደሰ ናቸው። የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አቶ አዳነ ታደሰም ይህን ያሉት በደብረ ዘይት በስር ላይ የሚገኙት የኢዴፓ አመራር አቶ ልደቱ አያሌው
ስላጋጠማቸው የጤንነት ሁኔታና የፍትህ መጓደልን በተመለከተ ለፊድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጻፉት ግልጽ ያብዮታ ደብዳቤ ነው። አቶ አዳነ በደብዳቤያቸው የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዲፒያም ላለፉት 20 ዓመታት በአግራችን የመደበለ ፓርቲ የፖለቲካ ስርዓት እንዲጠናከር የራሱን አስተዋጽኦም ሲያበረክት የቆየ ፓርቲ ስለመሆኑ አውስተዋል። ኢዲፓ በአግራችን ስር የሰደደው በኃይልና በመጽልጣን የመቆናጠጥ አሮጌም የፖለቲካ ባህል በሰላማዊና ከምርጫ ኮሮጆ ብቻ በሚገኝ የህዝብ ድምጽ ዲሞክራሲያዊ የስልጣን ሽግግር እንዲፈጠር በመርህ ላይ ተመርኩዞ ታግሏል ያሉት ፓርቲው ያዘው ሰላማዊ ትግል መርህም መቼም በምንም ሁኔታ ውስጥ በንገኝ የሚቀለበስ አይደለም ያሉት አቶ አዳነም ባለፉት 2 ዓመታት ይህን አይነት መርህ ያለው ፓርቲ ሊደርስበት የማይገባ ተከታታይ የሆኑ የህልውና ፈተናዎች እየገጠሙት ነው ሲሉም በርካቶችን ጠቅሰው አሰፍረዋል። ከሁሉም በላይ ግን የአርቲስት አጫሉን ሞት ተከትሎ ከጉዳዩ ጋር ምንም ግንኙነት የሌለው የብሔራዊ ምክር ቤት አባላቸው አቶ ልደቱ አያሌው ለስር መዳረጉን ገልጸው ፓርቲያችንም ሆነ አቶ ልደቱ በሰላማዊ ትግል ላይ ያላቸው የማያወላውል አቋም በግልጽ እየታወቀ አቶ ልደቱን በብጥብጥና ሁከት አሳቦ ማሰር የሚያሳየው ፓርቲያችንን ለማዳከም ሆን ተብሎ እየተሰራ መሆኑን ነው ሲሉ ማስፈራዋል። አቶ አዳነ ሲቀጥሉ ባለፉት 20 ዓመታት በሰላማዊ ትግል መርሁ ዋጋ ሲከፍል የቆየን የፓርቲ አመራር የብሾፍቱን ከተማ ወጣቶች አስተባብረሃል በገንዘብ ደግፈሃል የሽግግር ሰነድ በማዘጋጀት መንግስትን በኃይል ለመናድ አስበሃል ብሎ ማሰር ማንንም የማያሳምን ጽፍን እርምጃ ነው ብለውታል። የሰርቤቱ ሁኔታም ከኮቪድ-19 ወቅታዊ አደጋ ጋር ተያይዞ ህይወታቸውን አደጋ ላይ በሚጥል ሁኔታ መታሰራቸውና አቶ ልደቱ ካለባቸው የልብ ህመምና ያስም በሽታ አንጻር የተጋረጠባቸው የህይወት አደጋ ፓርቲያችንን አሳስቦታል ያሉት የኢዲፓ ፕሬዝዳንት አቶ አዳነ በደብዳቤያቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ሶስት ነገሮችን እንዲገነዘቡላቸው ማሳስፈዋል። ይኸውም አቶ ልደቱ በዚህ ሁኔታ ውስጥ ይያሉ ለቢሾፍቱ ከተማ ወረዳ ፍርድ ቤት ያለባቸው በሽታ ለኮቪድ-19 ተጋላጭ እንደሚያደርጋቸውና ለህይወታቸውም አደገኛ መሆኑን በሐኪም የተረጋገጠ ማስረጃ ቢያቀርቡ ፍርድ ቤቱ ውድቅ በማድረግ አደጋ ውስጥ እንዲቆዩ ፈርዶባቸዋል ያሉት። ሌላኛው ደግሞ ፍርድ ቤቱ ላለፉት 3 ቀጠሮች አዳዲስ ዳኛ እየቀያየረ ፖሊስ አዲስ የምርመራ ውጤት ማቅረብ ባልቻለበት ሁኔታም በጊዜ ቀጠሮ እንዲጉላሉ አድርጓል ብለዋል። በተጨማሪም በህጉ መሰረት ፍርድ ቤቱ ለከሳሽና ለተከሳሽ እኩል መብት መስጠት ሲገባው ከሳሽ የሚያቀርበውን ተጨባጭና ምክንያታዊ ያልሆነ ድርጊቶችን እየፈቀደለት ያቶ ልደቱን መብት ግን እየጣሰ መሆኑን እያየን ነው ብለዋል። አግራችን በለውጥ ሂደት ላይ ነች በተባለ ማግስት ሰዎች ባስተሳሰባቸውና ባመለካከታቸው ብቻም ሰለባ ሲሆኑ ማየት እጅግ አሳፋሪ ነው ብለውታል አቶ አዳነም። የርቅና የመቻቻል መንፈስ በአግራችን ከምንጊዜውም በላይ አስፈላጊ በሆነበት በዚህ ወቅት ላይ ለሰላምና ለህግ የበላይነት መስፈን ለ20 አመታት ዋጋ ሲከፍል የቆየን የፓርቲ አመራር በዚህ መልኩ ለስር መዳረግ በእኛ በኩል ፍጹም ተገቢ ያልሆነም እርምጃም ስለመሆኑ ነው የጠቀሱት። በመጨረሻም ክቡር ጠቅላይ ሚኒስትር የጉዳዩን አሳሳቢነት ከግምት ውስጥ በማስገባት በፓርቲያችንና በአቶ ልደቱ ላይ እየደረሰ ያለውን እንግልት እንዲያስቆሙልንና የዚህ አመራራችን ህይወት እንድታደጉልን በአክብሮት እንጠይቃለን ሲሉም መልእክታቸውን አስፍረዋል። ግልባጩም ለዓለም አቀፍ የሰብአዊ መብት አስከባሪ ተቋማትና ለመገናኛ ብዙሃን ይድረስ ብለዋል። በጎንደር ክፍለ ሀገር የወገራና ሰሜን አውራጃ ወረዳዎች የጸለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴም በአዳርቃይ ህዝባዊ ስብሰባ መጥራቱን አስታወቀ። በጎንደር ክፍለ ሀገር የወገራና ሰሜን አውራጃ ወረዳዎች የጸለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴም ነሐሴ 24 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ላይ በሰሜን ጎንደር ዞን በአዳርቃይ ከተማ ህዝባዊ ስብሰባ ለማድረግ ቀጠሮ መያዙን አስታውቋል። ህዝባዊ ስብሰባው ከኮሮና ወረርሽኝ ለመከላከል በሚያስችል መልኩ በጥንቃቄ እንደሚደረግ ያስታወቀው ኮሚቴው ወደ ወረዳው የስብሰባ አዳራሽ የሚመጣ ማንኛውም ተሳታፊ ለኮሮና መከላከል የሚያስችሉ ግብዓቶችን ይዞ እንዲመጣ ነው ያሳሰበው። የኮሚቴው ሰብሳቢ መምህር ጸጋዬ ሸቴ እንደገለጹት ውይይቱም በትህነግ በተነጠቀ የአማራ ማንነት ርስቶችና በንጹሃን ላይ እየተፈጸመ ስላለው ግድያም እስርና ማፈናቀልን የተመለከተ ነው ብለዋል። ውይይቱ በሌሎች አካባቢዎችም ሊቀጥል እንደሚችል የጠቆሙት መምህር ጸጋዬ ለህዝባዊ ስብሰባውም ከሰሜን ጎንደር ዞን እስከ አዳርቃይ ወረዳ ህጋዊ ሂደቱን ተከትለው አስፈቅደዋል። በትግራይ እየተደረገ ያለው ምርጫ ትግራይን ለመገንጠልና ሀገርን ለማተራመስ የታሰበ ነው ሲል የትግራይ ዲሞክራሲያዊ ፓርቲ ትዴፓ አስታወቀ። የፓርቲው ህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ እንደተናገሩት ህወሓት በአጭር ቀናት ለራሱ የሚመቹ የፖለቲካ ፓርቲዎችን በማቋቋም ምርጫ ለማድረግ የሚንቀሳቀስበት ሁኔታ ለእውነተኛ ዲሞክራሲያዊ የሚደረግ ሳይሆን የስልጣን እድሜን ለማራዘም በማሰብ የሚያደርገው የማስመሰል ምርጫ ነው ብለውታል። በገለልተኛ ተቋማት የተገመገመ ነጻና ፍትሃዊ ምርጫ ማካሄድ ሲገባ በኮሮና ወረርሽኝ ወቅት ህዝብን አደጋ ላይ የጣለ እንቅስቃሴ ህወሓት መጀመሩ አሳዛኝ ነው ያሉት ከምርጫ ቦርድ ውቅና ውጭ እየተደረገ ያለው ምርጫም
ህጋዊ ያልሆነና ተቀባይነት የሌለው መሆኑን ገልጸው ውሃት መጪዎቹን 5 ዓመታት በማወናበር ስልጣን ላይ የመቆየቱን አባዜም እያሳየ ይገኛልም ብለዋል። ፓርቲያቸው ትዴፓና አረና ትግራይን የመሳሰሉ ቀደም ብለው የተመሰረቱ የፖለቲካ ፓርቲዎችም በዚህ ህገወጥ ምርጫ ላይ እንደማይሳተፉ አቋማቸውን ማሳወቃቸውን ተመልክቷል። ፈንቅለን የመሳሰሉ የወጣት አደረጃጀቶች በመደገፍ የትግራይ ህዝብ መታገል መቻል አለበትም ተብሏል። የፌደራል መንግስት ጣልቃ በመግባት ከህግ ውጪ የሚደረገውን ምርጫ እንዲያስቆምና የትግራይን ህዝብ ሁለንተናዊ ጥያቄ እንዲያስከብር ፓርቲያቸው በተደጋጋሚ መጠየቁን ገልጿል። በወልቃይት በራያም በሽሬም በእንዳርታና ሌሎች አካባቢዎች የታሰሩ በርካታ ወጣቶች መኖራቸውን በመግለጽ ፍትህ እንዲያገኙም ጠይቀዋል ሲል የዘገበው አሻራ ሚዲያ ነው። ትዴፓ ካሁን ቀደም ባወጣው መግለጫም ህጋዊነትና ዲሞክራሲያዊነት የሌለው ምርጫ ለሙሰኞችና ለአፋኞች እንጂ ለህዝቡ የትም ስለማያደርስ ከወዲሁ በግልጽ መቃወም ይገባል ማለቱም ይታወሳል። በመጨረሻም ኢትዮ ቴሌኮም ከኮሮና ቫይረስ ጋር ተያይዞ በኢንተርኔት ጥቅልና በድምጽ ጥቅል አገልግሎቶች ላይ ቅናሽ ማድረጉን አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የተቋሙን የ3 ዓመት ስትራቴጂካዊ እቅድ እና የ2013 በጀት ዓመትን ዋና የትኩረት አቅጣጫ በተመለከተ መግለጫ ሰጥተዋል። በመግለጫቸውም በኢንተርኔት ጥቅል ላይ 35% እንዲሁም በድምጽ ጥቅል ላይ ደግሞ 29% ቅናሽ መደረጉን አውስተዋል። የሞባይል ድምጽና ዳታ ጥምር አገልግሎት 28% እንዲሁም በፕሪሚየም ያልተገደበ የድምጽ ጥቅል አገልግሎት 21% ቅናሽ ተደርጓልም ብለዋል። በፕሪሚየም ያልተገደበ የዳታ ጥቅል አገልግሎት 21% እንዲሁም በፕሪሚየም ያልተገደበ የድምጽና ዳታ ጥቅል አገልግሎት 20% ቅናሽ ተደርጓል። በፕሪሚየም ፕላስ ያልተገደበ የጥቅል አገልግሎት ደግሞ 16% እንዲሁም በሳተላይት አገልግሎት ላይ ደግሞ እስከ 61% ቅናሽ መደረጉ ነው የተገለጸው። በቤቶ ይቆዩ የጥቅል አገልግሎት ላይ የ59% ቅናሽ የተደረገ ሲሆን እስከ ፈረንጆቹ አዲስ ዓመት የመጀመሪያ ቀን ድረስ ባለበት እንደሚቀጥልም ተገልጿል። ከዚህ ባለፈም የኢትዮጵያውያን አዲስ ዓመት ምክንያት በማድረግ ለአዲስ ዓመት የአዲስ አበባ ጥቅል አገልግሎት 53% እና በዓለም አቀፍ የአየር ሰዓት አገልግሎት ላይ ደግሞ የ100% የአየር ስጦታ ለደንበኞች አቅርቧል ያለው ኤፍቢሲ ነው። የተከበራችሁ የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ዜናዎቹን ወደ እናንተ ያደረስኩት አባይ ዘውር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም።